ተወዳጅ ሚዲያና ኮሙኒኬሽን የካቲት 66 አብዮትና ኃይሌ ፊዳ የካቲት አብዮት ፍንዳታን የሰማነው እኔና ኃይሌ ከበርሊን ከተማ ተነስተን ወደ ሃምቡርግ በባቡር በመጓዝ ላይ እያለን ነበር። ኃይሌ መንግዚም የማትለየውን ትራንዚስተር ሬዲዮ ከፍቶ በጀርመንኛ ቋንቋ የሚተላለፈውን ዓለም አቀፍ ዜና ሲያዳምጥ በኢትዮጵያ የታክሲ ነጂና የአንበሳ አውቶቡስ ሾፌሮች እንደዚሁም ደግሞ አዲስ አበባ ከተማ ህዝብ የኑሮ ውድነትን አስመልክቶ የተቃውሞ ሰልፍ ማድረጉን ሰማን። ሃምቡርግ ስንደርስ የተቀሰቀሰው ህዝባዊ ቁጣ ሰራዊቱም እየተቀላቀለው በነገሌ ቦረና ያደረም በሐረርና አዲስ አበባ አካባቢ አዛዦቹን በማሰር በተቃውሞ መግባቱን ህዝባዊ አመጽም በአገሪቱ በመላ መዛመቱን ሰማን። ይህንን በግብታዊነት የተቀሰቀሰ አብዮት ፍንዳታ መከታተልና በመረጃ ላይ የተመሰረተ ጥናትም ሆነ ለቅስቀሳ ፕሮፓጋንዳ የሚሆን ጽሑፎች ማውጣት እንደሚያስፈልግ ኃይሌ ፊዳ አመነበት። ከሃምቡርግ ከተማ ወጣ ብሎ በሚገኝ በብዛት ቱርኮች በሚኖሩበት ሰፈር ተወሰነ ጊዜ ቤት ተከራይቶ የአብዮቱን ሂደት ለመከታተልና ለትግላችን መጽሔት የሚሆኑ ጽሑፎችን ለማዘጋጀት ወሰነ። እኔም ወደ ፓሪስ መመለሴ ቀርና ኃይሌ ፊዳን ለተወሰነ ጊዜ እንዳግዝ እዚያው እሱ ዘንድ ሃምቡርግ ቀረው። እዚያም በየካቲት 66ቱ አብዮት ፍንዳታ በየዕለቱ እየተገናኘን የምንወያየውም ሃምቡርግ ዩኒቨርሲቲ በአስተማሪነት ያገለግሉ የነበሩትና የመይሶን መስራች አባላት የሆኑት አብዱላሂ ዩሱፍና ግርማ አበሻ እንደዚሁም ከበርሊን ሃምቡርግ ለድርጅት ሥራ ይመላለስ የነበረው ሌላው የመይሶን መስራች አባል አንዳርጋቸው አሰግድ ነበሩ። ኃይሌ ፊዳ የኢትዮጵያ አብዮትና የደርጉ አረማመድ በሚል ያዘጋጃቸው የትግላችን ቁጥሮች በየቀኑ ከተቀስኳቸው ጓዶች ጋር እየተወያየና በመከራከር የተመሰረቱ ነበሩ። የእኔ ድርሻ ቀደም ሲል በአውሮፓ የኢትዮጵያ ተማሪዎች ማህበርና በሰሜን አሜሪካ የኢትዮጵያ ተማሪዎች ማህበር ይወጡ የነበሩትን መጽሔቶችና በየሳምንቱ ይደርሱን የነበሩትን አዲስ ዘመንንና የዛሬቱ ኢትዮጵያ ጋዜጦች ኃይሌ በሚፈልገው አይነት ያሳጠርኩኝ በካርድ ላይ በመጻፍ እሱ ያነበበ አስፈላጊ ሆኖ ሲያገኛቸው ለአብዮቱ ታሪካዊ አመጣጥ ትንተናና አቅጣጫውም ወዴት ሊሆን እንደሚችል ለመጠቆም በሚያስችል መንገድ ይጠቀምበት ነበር። በዚህ ጊዜ የማስተዋወሳቸው ሁለት ጉዳዮች ነበሩ። አንደኛው ለረጅም ዓመታት ይወጡ የነበሩትን የትግላችንና ታጠቅ እንደዚሁም ደግሞ በሰሜን አሜሪካ የኢትዮጵያ ተማሪዎች ማህበር በእንግሊዝኛ ይወጣ የነበረውን ቻሌንጅ መጽሔት ላይ ይቀርቡ የነበሩ ጽሑፎች ሲሆኑ፣ ሌላው ደግሞ በኢትዮጵያ ላይ ምርምር ባደረጉ የውጭ ምሁራንና ስኮላርስ እንደነ ግሪንፊልድ፣ ክላፕሃም፣ ፓንክረስት፣ አሚር አንጀሎ ዴል ቦካና ስፔንሰር በጻፏቸው መጽሐፍትና ባቀረቧቸው ጥናቶች እንደነበር አስታውሳለሁ። በተለይም በትግላችን ታጠቅ እንደዚሁም ቻሌንጅ መጽሔቶች ይቀርቡ በነበሩት ጽሑፎች ኃይሌ ፊዳ ኩራት የሚሰማውን ያህል እነኚህ ጥናቶች በነበራቸው ድክመቶች ደግሞ ይበሳጭ እንደነበር ትዝ ይለኛል። ድክመታቸውም እነኚህ መጽሔቶች ከላይ የተጠቀሱትን የውጭ ጸሐፊዎችና ተመራማሪዎች ሥራዎች በሚጠቅሱበት ስፍራ ማመሳከሪያ ወይንም ሪፈረንሲንግ ያልተሟላ መሆኑና
ተመልሶ ትክክለኛነቱን ለማጣራትም ሆነ መልሶ ለመጠቀም እንዲረዳ ከየትኛው ቅጽ በስንተኛው ገጽና በስንት ዓመተ ምህረት ከታተመው ስብስብ እንደሆነ ከነዚህ መጽሔቶች መተማመኛ ለማድረግ ማስቸገሩን በማውሳት የሆነው እንግዲህ ስቱደንት ፕሮቴክስ ብስለትና አስተማማኝ ጥናት ለማድረግ ብቃት የለሽነቱ እዚህ ላይ ነው የሚል አነጋገር መጠቀሙ ትዝ ይለኛል። ይህም በዚያን ጊዜ ማንኛችንም ለጥራትና ልቀት ወይንም rigor and meticulousness ያልነበረንን መጨነቅ እሱ ያሳይ እንደነበር ያመለክታል። ይህም ሆኖ በተከታታይ እዚያው ሃምቡርግ ያለ ያዘጋጃቸው የኢትዮጵያ አብዮትና የደርጉ አርማመድ ከኢትዮጵያ ትቅደም እስከ ኢትዮጵያ ሶሻሊዝም ተዘጋጅተው ከማለቃቸው አስቀድሞ ይዘታቸው ማታ ማታ ለውይይት ይቀርብና እንከራከርባቸው ነበር። አንድ ቀን ግርማ በሻቤት መሳየ በላን ደርጉ ለንጉሰ ነገስቱ ታማኝነቱን እየገለጸ ሚኒስትሮችን በቁጥጥር ስር እያደረገ በመሄድ ላይ መሆኑና ይህም እንፉቅክ ንጉሰ ነገስቱን ራሳቸውን ከስልጣን በማውረድ ማክተሙን በመመልከት ኃይሌ ይህንን የደርግ ፈራተባ ያለ ተጉዞ መጨረሻ የደረሰበትን ስልጣኑን የመጠቅለል ሂደት ምንን በለው የሚል ጥያቄ አነሳ። በነገራችን ላይ ግርማ በሻ የመኢሶን መስራች አባል የኃይሌ ፊዳ ሚዜና አልቫሬጅ ኢትዮጵያን እንደጎበኛት የሚል መጽሐፍ ከፖርቹጋል ቋንቋ ወደ አማርኛ የተረጎመና የኮሎኔል መንግስቱ አስተርጓሚ የነበረ ሰው ነው። ታዲያ ከብዙ ውይይት በኋላ ኃይሌ ፊዳ ተጎታች ኩዴታ ብንለውስ የሚል ሐሳብ አቅርቦ በዚሁ ተስማማን። ከዚያም የረጅም ዘመን ፕሮፌሽናል የትርጉምና ቋንቋ ችሎታ የነበረው ግርማ በሻ በእንግሊዝኛ ክሪፒንግ ኩዴታ ተገቢ ትርጉም ሊሆን እንደሚችል አረጋግጦ ይህ ቃል ለመጀመሪያ ጊዜ ኃይሌ ባዘጋጀው የትግላችን እትም ላይ ወጣ። ውሎ አድሮም እንደነ ሄንሪ ለፌብር እና ማርካኪስ የመሳሰሉት ይህንን ተጎታች ኩዴታ ከነርሱ የተፈጠረ ቃል በሚመስል መልክ ሲጠቀሙበት ተስተውሏል። ለመጀመሪያ ጊዜ ይህንን ቃል ያስተዋወቀው ግን ኃይሌ ፊዳ ነበር። ይሄ ብቻ ሳይሆን በእነዚህ ቀደም ሲል በተቀስኩት የትግላችን ቁጥር ስለ ኢትዮጵያ አብዮትና የደርጉ አረማመድ ባቀረበው ትንተና ስለ ዲሞክራሲ መብቶችና በዚህ ጽሑፍ መግቢያ ላይ የተጠቀምኩትን የኮሎኔል መንግስቱን ባህሪ ከየት ተነስቶ እንዴት እንደሚያከትም በሰፊው ያቀረበው ከላይ በተቀስኳቸው የትግላችን እትሞች ሲሆን ይህንኑ ትንተና በታጠቅ መጽሔትም ላይ በሰፊው ተጠቅሶ ነበር። ይህም በዚያን ጊዜ ኢትዮጵያ ትቅደምንም ሆነ ኢትዮጵያ ሶሻሊዝምን መታወች በተለይ ደግሞ በዚያን ጊዜ ሻለቃ የነበሩት መንግስቱ ኃይለማርያም ጥቅምት 23 ቀን 1967 ዓ.ም ያደረጉትን ዲስኩር አስመልክቶ በአገር ፍቅር መንፈስ የተቃጠሉ እንደነበሩ ሳይጠራጠር ይህ ባህሪ ግን በዲሞክራሲ ካልታረቀ ሰውየው በመጨረሻው አረመኔና ፋሺስታዊ መሆናቸው እንደማይቀር ኃይሌ ፊዳ እንደሚከተለው አሰፍሮት ነበር። የመንግሥት ሥልጣን የጨበጠው የጦር ኃይሎች ደርግ ዲሞክራሲያዊ መብቶችን መቼ የሥራ ላይ ለማዋል እንዳሰበ ባለፈው ጥቅምት አላስታወቀም ነበር። አሁን ሶሻሊዝም ከታወጀ የእነዚህ መብቶች ከሥራ ላይ መዋል በጣም አጠራጣሪ የሆነ ይሄዷል። የፖለቲካ ፕሮግራም ማቅረብ ለአገሪቱ እሰዋለሁ፣ ለሰፊው ሕዝብ ጥቅም እቆማለሁ ማለት ፈጽሞ በቂ አይደለም። የጦር ኃይሎች አስተባባሪ ደርግ በግልጽ የሚፈልጉትን ነገር አንድ ሁለት ብለው ዘርዝረው ማስታወቅ አለባቸው። በበኩላችን የዛሬቱ ኢትዮጵያ ትቅደም ሆነ የታሳሱ ሶሻሊዝም የዚህን የዲሞክራሲ ጥያቄ አጣዳፊነት ሊያስቀረው አይችልም። ገጽ 7 እስከ 8 ትግላችን መጋቢት 1967 ዓ.ም። መጀመሪያ ነገር ይህ ዲስኩር ከዳር እስከ ዳር በብሔራዊ ስሜት የተመላ ነበረ። ደርግ ከሰኔ ወር 1967 ጀምሮ ደጋግሞ የደርጉ አባሎች በአገር ፍቅር የተንገበገብነን ሲል የነበረውን ሙሉ በሙሉ የሚያጸርቅ ዲስኩር ነው። ከዚህ ወሰን ከሌለው ግለቱ የተነሳ የሻለቃ መንግሥቱ ምኒልክ ዮሐንስንና ቴዎድሮስን ለኢትዮጵያ አንድነት ተጋድሎ እንዳደረጉ አራያዎች አድርጎ ይጠቅሳቸዋል።
የሆነ ሆኖ ሻለቃ መንግስቱ ዲስኩር በተከላላው በብሔራዊ ስሜት የተቃጠለ ሲሆን የሀገር ፍቅር ያለ ዲሞክራሲና ትክክለኛ የፖለቲካ ትንተናና አቋም ወደ ፋሺዝም ሊለወጥ እንደሚችል እዚህ ላይ እናስታውስ። ገጽ 12 እስከ 13 ትግላችን መጋቢት 1967። ታዲያ ይህም ትንበያ አልቀረም። እንኳንስ የተረቀቀውና የደርጉ ምልአተ ጉባኤ መጀመሪያ ላይ ያጸደቀው የዲሞክራሲ መብቶች መለቀቅ ይቅርና ኮሎኔል መንግስቱ ኃይለማርያም በቁጥጥራቸው ስር በነበሩና በሳቸው ስልጣንም ሆነ የግል ህይወት ላይ ምንም አይነት ስጋት ለመፍጠር የማይችሉ በብዙ ሺህ የሚቆጠሩ የተማሩ ዜጎች፣ ተራማጆች፣ ወጣቶችና አገር ወዳዶች ህይወት አጥፍተው አገሪቱን ለገንጣዮች አመቻችተው እርሳቸው አገር ለቀው ፈርጥጠዋል። የኒህን ሰው አጥፍቶ መጥፋት ባህሪ የታዘበው ዣን ክሎድ ጊበን የሚባል የሌሞንድ ጋዜጠኛ በአብዮቱ አፍላ ሰሞን ወደ አገር በመግባት የቃለ መጠይቅ ምልልስ ከሊቀመንበር መንግስቱ ጋር ካደረገ በኋላ ፓሪስ በመመለስ በሌሞንድ ጋዜጣ ላይ ስለሳቸው የጻፈው ሐሰት እንዳልነበረው ከዚሁ ጋር አያይዤ ልጠቅሰው እወዳለሁ። እሱም ይህ ሰው ራሱን በአጼ ቴዎድሮስ ይመስላል። ቴዎድሮስ እንኳን ኢትዮጵያን አንድ አደርጋለሁ ብሎ ሳይሳካ ሲቀር ራሱን ገድሏል። ይህ ሰው ግን ኢትዮጵያን በታትኖ ራሱንም አይገድልም ብሎ ጽፏል። ኃይሌ ፊዳ የእሳቸውን ስውር ነፍሰ ገዳዮች የአደባባይ ግድያ በመፍራትና በደርግና ተባባሪዎቹ ቋንቋ በፍርጠጣ ወንጀል ተከሶ በእሳቸው ቁጥጥርና ታማኞች ስር በነበረ እስር ቤት ለአንድ ዓመት ተኩል በላይ ከታሰረ በኋላ በግፍ ተገድሏል። ኮሎኔል መንግስቱ አገሩን ጥለው ከፈረጠጡ በኋላ እስከ ዛሬም ድረስ የኢትዮጵያን ሕዝብ ይቅርታ የመጠየቅና የመጸጸትም ሆነ የመቆጨት ነገር ሳይታይባቸው ስለዚህ ጉዳይ ሲጠየቁ እንዴት እንደቀባጠሩ ወደፊት ዝቅ ብዬ እመለስበታለሁ። የማያውቋቸው ሲናፍቋቸው ሳነብና ስሰማ ከታሪክ መማር አለመቻላችን ያሳዝነኛል። ለአንድ ሰሞን መለስ ብለው ያሳዩቸው አል ነገር የኢትዮጵያን ሕዝብ ለማለቂያ የለሽ እልቂት መዳረግ ነው። ኃይሌ ፊዳ ወደ አገር ከመመለሱ አስቀድሞ ለመጨረሻ ጊዜ የተካፈለበት ጉባኤ 14ኛው የአውሮፓ ኢትዮጵያ ተማሪዎች ማህበር ዓመታዊ ጉባኤ ነበረ። በዚህ ጉባኤ ላይ የካቲት 66ቱን አብዮት በተመለከተ በእኛና በኢህአፓ ደጋፊ በነበረው ወገን በኩል የጋለ ክርክር ከማድረግ ያለፈ ማህበሩ እስከ መከፈል ደርሷል። በዚያን ጊዜ ዋና መከራከሪያ የነበሩት አብዮቱን የመራው ማን ነው የሚለውና ጊዜያዊ ወታደራዊ አስተዳደር ደርግን የምንመለከተው እንዴት ነው? አቋማችንስ ምን መሆን አለበት በሚሉት ዋና ጥያቄዎች ዙሪያ ነበረ። ለኢህአፓ ወገናዊነቱን ግልጽ በማድረግ ላይ የነበረው ዓለም አቀፍ የኢትዮጵያ ተማሪዎች ፌዴሬሽን አብዮቱን የመራው ላባደሩ ነው በማለት ገና ከሙያ ማህበር ያለፈ ብቃት ላልነበረው የህብረተሰብ ክፍል ጥብቅና የመቆም ያህል ሽንጡን ገትሮ ተከራክሮ ነበረ። ጊዜያዊ ወታደራዊ አስተዳደር ደርግንም የምርጥ መኮንኖች መንግሥት ነው የሚል አብዮቱን ከሕዝብ ነጥቆ የራሱን የፋሽስት ጁንታ መንግሥት በመመስረት ስለሚገኝ ሊወገዝና ከሥልጣንም ተወግዶ በጊዜያዊ ሕዝባዊ መንግሥት እንዲተካ ጥሪ ማድረግ ይገባል የሚል አቋም ይዞ ሰከራክሮ ነበር። በነገሬ ላይ ይህንን የምርጥ መኮንኖች መንግሥት የሚለውን አቋም ከመኢሶን አመራር የተወረወረ ነበር። የሚገርመው የታሪክ ምጸት ወይም አይረኒ የኢህአፓ ደጋፊ የነበረውን ወገን ይከራከርበት የነበረው የምርጥ መኮንኖች መንግሥትና የፋሺዝም ስጋት በኢትዮጵያ እንዲሁም ደግሞ ጊዜያዊ ሕዝባዊ መንግሥት በምርጫ እንዲቋቋም የሚጠይቀው አቋም ኃይሌ ፊዳ ወደ አገር ከመመለሱ አስቀድሞ እዚያው አገር ቤት የነበረው የመኢሶን አመራር ያራመደውና ለኢህአፓ ያስታቀፈው አቋም ነበረ። በውጭ የነበርነው የመኢሶን ደጋፊና ተባባሪ የማኅበሩ አባላት የነበርነውና በአውሮፓ ማኅበር ስር የተደራጀነው ወገኖች ግን የአገር ቤቱን የድርጅቱን አቋም እንቃወም ነበር።
የአገር ቤቱ የመይሶን አቋምና አመራሩም ጭምር የተለወጠው ቀደም ሲል አንድ አርጋቸው አሰግድና ተከታትሎም ኃይሌ ፊዳና ነገደ ጎበዜ ከአውሮፓ ወደ አገር ከተመለሱ በኋላ ሲሆን ጊዜያዊ ህዝባዊ መንግስት በምርጫ መቋቋም ቀርቶ ለዲሞክራሲያዊ መብቶች መለቀቅና ለነቃ ለተደራጀና ለታጠቀ የህዝብ ትግል በሚለው አቋም እንዲተካና ደርግንም በሚመለከት ሙሉም ይባል ተቃውሞ ቀርቶ አብዮታዊ ወይንም ሂሳዊ ድጋፍ በሚለው አቋም እንዲተካ የተወሰነው። ለዚህም አቋም ለውጥ ወሳኝ ምክንያት ተርኒንግ ፖይንት የነበረው ደርግ የመሬት ለአራሹን አዋጅ በመደንገግ አራሹ ገበሬ የመሬቱ ባለቤት ለማድረግ የሚያስችል ሁኔታ በመፍጠሩ ሲሆን ይህንንም የአቋም ለውጥ በተመለከተ በድርጅቱ ልሳን የሰፊው ህዝብ ድምፅ እንዲወጣ በማድረግ ራሱ በማዘጋጀት ግንባር ቀደም የነበረው ኃይሌ ፊዳ ነበረ። በአውሮፓ የኢትዮጵያ ማህበርና ውጭ አገር በነበረው የመኢሶን ድርጅታዊ አካልና በስሩ በነበረው የተለያዩ የድርጅት እርከን ስስር የነበረን ደግሞ አንድ ወጥነት ወይንም ሆሞጂኒቲ ባይኖረውምና በበቂ ተደራጅቶ የወጣም ባይሆን ለተራማጅ ሐሳቦች ትውውቅ የነበረውና ህዝቡን ሊያሰባስብና ሊያነሳሳ የቻሉትን ጥያቄዎች የመወርወር ችሎታም ብቃቱም የነበረው ንዑስ ከበርቴ በሚል ይታወቅ የነበረው የተማሪውና የምሁሩ ወገን ነውና ለአብዮቱም የሐሳብ አመራር በመስጠት የመራው ይህ ተማሪውን ምሁሩና የበታች መኮንኖችን የሚጨምረው ክፍል ነው በሚል ተከራክረን ነበረ። ከኢትዮጵያ ትቅደም ተነስቶ ወደ ኢትዮጵያ ሶሻሊዝምን የተንፏቀቀውን ደርግም በሚመለከት ፋሺዝም መንግስት ላይ ነውና በአስቸኳይ በምርጫ በሚቋቋም ጊዜያዊ ህዝባዊ መንግስት እንዲተካ መጠየቅም ተጨባጭ ሁኔታውን ያላገናዘበ ስለሆነ ይልቁንስ መጠየቅ የሚገባን ህዝቡ በነፃ ሊናገር ሊጽፍና ሊደራጅ የሚችልበት ሁኔታ እንዲፈጠር ዲሞክራሲያዊ መብቶች በአስቸኳይ እንዲለቀቅ መጠየቅ ነው የሚል አቋም ይዘን ተከራከርን። እጅግ የተጋጋለና እሰጥ አገባውም በጥቂቶቻችን ማርክስና ኤንግልስን የሌኒንና የማኦ መስተማሮችን አንብበናል በሚንለው መካከል ስለነበረ በኢሃፓ በኩል የነበረው ቀንደኛ ተከራካሪ ከማርክስ ወይንም ከሌኒን አንድ ጥቅስ በመጥቀስ የአቋሙን ትክክለኛነት ለማሳየትና የተሰብሳቢውን ድጋፍ ለማግኘት ለማስጨብጨብ ሲጣደፍ፣ በመይሶን በኩል ደግሞ ሌላው ቀንደኛ ተከራካሪ ከነበረው መካከል ደግሞ እንደኔ የመሳሰሉት ደግሞ እንነሳና እዚያው ተቃዋሚዎቻችን የተቃቀሱትን ገጽ በማመልከት ዝቅ ብሎ ወይንም ከፍ ብሎ ያለውን እያነበብን እያስነበብን የኢሃፓን ደጋፊዎች ምናልባትም በዚያን ጊዜ ቀንደኛውን ተከራካሪ አንብቦ የመተርጎም ችሎታን በማጣጣል የእኛን አቋም የሚደግፈውን እያብራራን የኢሃፓን አቋም አርክሰንና በዚያም የደጋፊዎቻችንን ጭብጨባ ተቀብለን ቁጭ እንላለን። አንዳችን ሌላችንን መጽሐፉ ምን እንደሚል በመጠቃቀስ ለመርታት እንጂ ሊያስማማና ሊያገናኝ የሚችለው ሐሳብ ላይ ለመድረስ ሙከራ የማድረግ ተሞክሮ ስላልነበረን የምንካረርበት እንጂ የምንግባባበትን ለማየት አልቻልንም ነበረ። የመይሶን ደጋፊ የነበረው ወገን በጊዜውም ቢሆን አንጻራዊ ምሁራዊ ብስለት ስለነበረውና መጽሐፉ የሚለውንም በመጠቃቀሱና በመተርጎሙም በኩል የተሳካለስ ነበር ማለት እችላለሁ። በዚህ የተከፋው የኢሃፓ ተከራካሪ ይነሳና ለአባደሩ አብዮቱን አለመራውም ማለትና የወታደሩ መንግሥት የመሬት ለአራሹን አዋጅ ያወጀው ፋሺዝምን በገጠር ለማስፋፋት አይደለም ብሎ መከራከር የማርክስን መቃብር ማንቀጥቀጥ ነው ብሎ ቁጭ ሲል፣ በእኛ በኩል ደግሞ ትዝ እንደሚለኝ ኤፍሬም ዳኜ ይነሳና የማርክስን መቃብር ማንቀጥቀጥ ሳይሆን በማርክስ መካነ መቃብር ላይ ሮዝ አበባ ማስቀመጥ ነው ብሎ ቁጭ ይላል። በነገራችን ላይ ኤፍሬም ዳኜ በሶቪየት ኅብረት የሕግ ምሩቅ የመኢሶን አባልና በአብዮቱ ዘመን በካቲ 66 የፖለቲካ ትምህርት ቤት መምህር የነበረ ሲሆን በተጨማሪም ሕግና መንግሥት የሚለው መጽሐፍ ደራሲ ነው። መጽሐፉም በኢትዮጵያ ዘመን ቀመር በ1969 በዓለም አቀፉ አሳታሚ የታተመ ሲሆን ደራሲው መታሰቢያ ያደረገው በኢሃፓ ጥይት ለመጀመሪያ ጊዜ ለወደቁት ለፍቅሬ መርዕድ፣ ለጌታቸው ዚነግዴ፣ ለክፍሌ ጂንጂስ፣ ለገብረ እግዚአብሔር ተስፋዬ፣ ለክንፈ አስፋውና ለአቡበከር አብዱል መጂድ ነበር። ታዲያ ይህ ሁሉ ሲሆን
የማያልቅ ትግስትና የማዳመጥ ችሎታ የነበረው ኃይሌ ፊዳ የሱ ወገን የሆነውን ተቃዋሚዎችንም በጥሞና ከማድመጥ ያለፈ አንድም ጊዜ ተነስቶ አንድም ቃል ሳይተነፍስ ቆይና በመጨረሻ እጁን ያወጣል። መቼ ይሁን መጽሐፉ የሚለው እንዲህ ነው ከማለትና ማርክስና ኤንግልስ ሌኒንና ማኦን ምስክርነት ከመጥራት ተቆጥበን በአሁኑ ኢትዮጵያ ሁኔታ የሚሆነውን በመከታተልና የተለያዩና በአብዮቱ ውስጥ የገቡ ኃይሎች የሚሉትንና የሚያነሱትን ጥያቄዎችና ክርክራቸውን በመከታተልና ከዚያ በመነሳት ለአብዮቱ ሂደት አጋዥ የሚሆኑትን ሐሳቦች በመመርመር ልናግዝ የምንችለው በማለት መናገር ይጀምራል። በመቀጠልም በእጁ የያዘውን አዲስ ዘመንና የዛሬቱ ኢትዮጵያ ጋዜጦችን ከፍ በማድረግ እስቲ ባካችሁ እነዚህ ወታደሮች የሚሉትንና የሚጽፉትን አንብበን በዚያ ላይ የተመሠረተ አቋም እንውሰድ በሚል ጋዜጣውን ካነበበ በኋላ እነዚህ ወታደሮች አገር ወዳድ ለመሆናቸው ጥርጥር የለውም። በተሻለ የተደራጁም እነርሱ ናቸው። አብዮቱን ሊያግዙም ሊያጠፉም ይችላሉ። አቅጣጫ ከማሳየት ይልቅ ካሁኑ አይናችሁ ላፈር ማለት አድሃሪዎች እንዲያቅፏቸውና ውሎ አድሮም ከውስጣቸው ፋሽስታዊ አምባገነን እንዲወጣ ማገዝ ነውና የዲሞክራሲ መብቶች መለቀቅና ሕዝቡ በነፃ ለመናገር ለመሰብሰብና ለመደራጀት ለሚችልበት አመቺ ሁኔታ መታገል እንጂ ከእጃቸው ፈልቅቀን ሥልጣኑን በጊዜያዊ መንግሥት በኩል በወዛደሩ ስም እንይዛለን ብሎ ቅስቀሳ ማድረግ ወደማያዋጣ አቅጣጫ አብዮቱን መግፋት ነው ብሎ መቀመጡ ትዝ ይለኛል። ይህንን ከተናገረ በኋላ በማርክስ ኤንግልስ ሌኒንና ማኦ መስተማሮች የምንማማለው ሁሉ ትንፍሽ አላልንም። ከዚያ በኋላ የውሳኔ ሐሳብ ተዘጋጀና ለድምፅ ብልጫ ቀርቦ በመሠረቱ ኃይሌ ፊዳ ያቀረበውን ሐሳብ ያቀፈ ውሳኔ የአብዛኛውን ተሳታፊ ድጋፍ አግኝቶ ስብሰባው አበቃ። በዚያውም ማኅበሩ ለመጨረሻ ጊዜ ለሁለት የመከፈያ ሆነ። ከዚህ የ14ኛ ጉባኤ በኋላ ወደ ፓሪስ እንደተመለስን እኔ በህመም ምክንያት ሆስፒታል ገብቼ ነበረ። በዚህ ጊዜ ኃይሌም ወደ ኢትዮጵያ ለመመለስ ዝግጅት ጀምሮ ነበረ። ይህም ሆኖ በእነኛ ከሳምንት በላይ ሆስፒታል ተኝቼ ሕክምና በምከታተልበት ወቅት አንድም ቀን ከሆስፒታሉ ተለይቶ አያውቅም ነበረ። በየቀኑም የሚያምረኝን የምግብ አይነት ራሱ ሰርቶ እያመጣ ያደረገልኝ እንክብካቤ የማይረሳ ነበረ። አንድ ቀን የሚያምረኝ ምስር ወጥ በፈረንሳይ ዳቦ ነበረ በማለት ነግሬው ይህንኑ በሚያዘጋጅበት ወቅት ባለቤቱ በርናዴት ይህንን ልጅ ለምንድን ነው እንዲህ ያቀረብከው? ወደ ፈረንሳይ ሀገር ከመጣ ብዙ ዘመኑ አይደለም፣ ትውውቃችሁም የረዥም ዘመን አይደለም ብላ እንዳለችውና እሱም ምክንያቴ ይሄ ነው ልልሽ አልችልም ብሎ እንደ መለሰላት አጫውቶኝ ነበረ። ወደ ምሳ ሰዓት ገደማ ሊጠይቀኝ ሆስፒታል በመጣ ቁጥር ከምሳ በኋላ የተለመደ የአስር ደቂቃ ያህል ማሸለብ ስለሚወድ አንድ ቀን እዚያው እኔ የተኛሁበት አልጋ ላይ ከግርጌ ሸለብ እንዳደረገ ለዕለቱ ዘግይቶ የነበረው ሐኪም ከነ ነርሶቹ ወደ ክፍሌ ሲገባ አይቶት ኖሮ ታዲያ እዚህ አንድ ነፃ የሆነ አልጋ አለና ለምን እዚሁ አትዳበልም በሚል ቅንነት የተሞላው የቀልድ አነጋገር ተናግሮ ኃይሌ ፊዳም ስለተደረገልኝ ሕክምናና ማድረግ ስለሚገባኝ ጥንቃቄ ምን እንደሆነ ሐኪሙን ጠይቆ ሐኪሙም በጥሞና ይመልስለት እንደነበር አስታውሳለሁ። አንድ ጊዜ ከስቃይ የተነሳ መተኛት ስላልቻልኩኝ ኃይለኛ ማደንዘዣ ተሰጥቶኝ እንቅልፍ አሸልቦኝ ኃይሌ ፊዳ በዚያው ሰዓት ሊጠይቀኝ መጥቶ ከትራሴ ስር የሚነበቡ ነገሮች አስቀምጦልኝና ማስታወሻም ትቶልኝ ሄዶ ነበረ። ይህም ማስታወሻ ከእንቅልፍ ስትነቃ ከትራሰ ስር ያሉትን ዶክሜንቶች በደንብ አንብባቸው የሚል ነበረ። እኔም ህመሙ አልፎልኝ ከእንቅልፌ ነቅቼ ከትራሴ ስር ትቶልኝ የነበረውን ዶክሜንቶች ስመለከት ለካስ የድርጅት ፕሮግራሞችና የውስጥ ደንብ ነበሩ። እነኚህም ኢትዮጵያ ዴሞክራሲያዊ ንቅናቄ ኢደን እየተባለ ይታወቅ የነበረውና በመኢሶን ድርጅታዊ መዋቅር ዝቅተኛ እርከን ላይ ይገኝ የነበረው ድርጅት ፕሮግራም ሲሆን፣ ሌላው ደግሞ በመኢሶን ድርጅታዊ እርከን ከኢደን ከፍ ብሎ የሚገኘው ሪቮሉሽነሪ ማርክሲስት ወይም ሪም እየተባለ ይታወቅ የነበረው ድርጅት ፕሮግራምና ውስጣዊ ደንብ ነበረ። በሚቀጥለው ቀን ኃይሌ ፊዳ
ይጠይቀኝ ሆስፒታል ሲመጣ የሁለቱንም ድርጅታዊ ፕሮግራምና የውስጥ ደንባቸውን አንብቤ ስለተበቅኩትና በድርጅቱ ፕሮግራም ሆነ በውስጡ ደንብ መስማማቴን ገለጽኩለት። እሱም በአባልነት ከመመልመል ያለፈ ሁለቱንም የአውሮፓ ቅርንጫፍ ድርጅቶች ለመምራት የሚያስችል ብቃት እንዳለኝ በድርጅቱ ስለታመነበት የሁለቱም ድርጅቶች የአውሮፓ ቀዳባይነቱን ኃላፊነት እንደምወስድ አስታውቆኝ ግንኙነቴም ሆነ ተጠሪነቴ በዚያን ጊዜ ገና ወደ አገር ላልገባውና ሃምቡርግ ከተማ ይገኝ ለነበረው አብዱላህ ዩሱፍ መሆኑን አገር ቤት ድርጅታዊ ላልሆነና ግል ለሆነ ጉዳይ ግን ከሱ ጋር መገናኘት እንደምችል ነግሮኝ በመስከረም ወር ገደማ ይመስለኛል ኃይሌ ፊዳ ወደ ኢትዮጵያ ተመለሰ። እኔም በየካቲት ወር አጋማሽ በፈረንጅ 1976 በእኛ ደግሞ 1968 ዓመተ ምህረት ከመመለሴ በፊት የመይሶን በአውሮፓ ተጠሪና አቀናባሪ የነበረው አብዱላህ ዩሱፍ ሃምቡርግ እንደመጣና ድርጅታዊ ጉዳዮችን እንድንወያይ ጠይቆኝ ከፓሪስ ወደ ሃምቡርግ ሄጄ ነበር። ዚያም ደርሼ አብዱላህ ወደ አገር ለመመለስ መዘጋጀቱን በማብሰር በድርጅቱ ውሳኔ መሰረት የመይሶንን የውጭ አካል አቀናባሪነቱን ኃላፊነት እኔ እንድተካው መወሰኑን አሳውቆኝ የሚያስፈልጉንን የድርጅቱን መዝገቦች አስረክቦኝ ነበረ። በዚሁ ስብሰባና ርክክብ ታደሰ በዛብህ አብሮ በመሳተፉ ለድርጅቱ ስራና ከዚሁ ጋር ለተያያዘ ጉዳይ የሚያስፈልገውን ወጪ ለመሸፈን ይረዳል የተባለውን ጥሬ ገንዘብ ወይንም የጀርመን ማርክ ታደሰ በዛብህ እዚያው እንዲሰጠኝ ተደርጎ በአካል መገኘት ካልቻለውና ስዊድን አገር ከነበረው መዝገበ ተክለ ሃይማኖት ጋር የስልክ ግንኙነት በማድረግ አብዱላሂም ሆነ ታደሰ በዛብህ ወደ ሀገር ከተመለሱ በኋላ የድርጅቱን ሥራ ከመዝገበ ተክለ ሃይማኖት ጋር እንዳቀናብር ተነግሮኝ ወደ ፓሪስ ተመልሻለሁ። ተወዳጅ ሚዲያና ኮሙኒኬሽን ከስሙ ኦዲዮቡክስ አፕሊኬሽንና ከሌሎችም በቀረበለት ጥያቄ መጽሐፍትን በድምጽ ይዞ መጣ። የህይወት ተፈራ ማማ በሰማይና ምንትዋ ያዳምረታ ማህሌት የገስ ተጫኔ ነበር። ባፋኖሮሞ የቀረበው የኢሳያስ ወርዶፋ ሀዊ ልቦለድና ሌሎችንም አቀርበንላችኋል። መጽሐፍቱን በስሙ ኦዲዮቡክስ አፕሊኬሽን ያገኙታል። እውቀትን በድምጽ ቀርጾ ለማስቀረት አብረውን ይስሩ። ኤክስኪዩቲቭ ፕሮዲውሰር እዝራ ጅጉ ስልክ 0911416678። ተወዳጅ ሚዲያና ኮሙኒኬሽን ለሀገር ውለታ የዋሉ የታላላቅ ግለሰቦችን ግለ ታሪክ የሀገር ውስጥና የባህር ማዶ መጻፎችን ጥራት ባለው ስቱዲዮ ቀርጸን በድምጽ እናዘጋጃለን። ተወዳጅ ሚዲያና ኮሙኒኬሽን በዓለም አቀፍ ደረጃ ከኤደንብራ ዩኒቨርሲቲና ከሌሎችም ዓለም አቀፍ ተቋማት ጋር በመተባበር ትምህርት ነክ የሆኑ ዶክመንተሪዎችን እንሰራለን። ዕውቀትን ለትውልድ ለማስተላለፍም እንጥራለን። ስራዎቻችን በአማርኛ፣ በኦሮምኛ፣ በትግርኛ፣ በአፋርኛ፣ በእንግሊዝኛና በሌሎችም ቋንቋዎች ይዘጋጃሉ። እስከ ዛሬ በሲዲ ከሠራናቸው የአርባ ግለሰቦች ታሪክ ውስጥ የጸሐፊ ትእዛዝ አክሊሉ ሀብተወልድ፣ የልጅ እንዳልካቸው መኮንን፣ የፕሮፌሰር ሪቻርድ ፓንክረስት፣ የጄኔራል ጃገማ ኬሎ፣ የንጉሥ ሚኒሊክ፣ የእቴጌ ጣይቱና የሌሎችንም ሰርተን አስመርቀናል። ታሪኮን መጻፍ ፈልገው ጊዜ አጠሮ አይጨነቁ። ከርሶ ጋር በመነጋገር አንዳችም ሳይዛነፍ ታሪኮን ጽፈን ቢፈልጉ በመጻፍ ቢፈልጉ በድምጽ አሊያም በቪዲዮ ለትውልድ እናደርስሎታለን። በእውቀት ተደግፈን ታሪክን ለትውልድ ስናስተላልፍ 17 ዓመት ሞላን። በርካታ የድምጽና ምስል ክምችቶችን ይዘናል። ይደውሉልን። ተወዳጅ ሚዲያና ኮሙኒኬሽን ከተማና ገጠር ሳንወሰን ማንበብ ለሚችሉም ለማይችሉም ዕውቀትን እናደርሳለን። አሳታሚና ኤክስኪዩቲቭ ፕሮዲውሰር እዝራ ጅጉ። ተወዳጅ ሚዲያና ኮሙኒኬሽን በ0911 416 78 ይደውሉ። ተወዳጅ ሚዲያና ኮሙኒኬሽን።